ይመታል በማለት ሰለሞን ቀድሞ ተናግሮታል ሳትደፈር ኖራ ጨረቃ አሜሪካ በሰው ተፈተነች ጊዜዋን ጠብቃ ሽንብራ ሲዘራ ሌላዊ ታጨዳል አንዱ ሞቶ ሲያድን አንዱ ይወለድ እንደምን ሰንብታችኋል? እኛ በጣም ደህና ነን። ትዝታችን በኢቢኤስ ዛሬ የሚሰራው የሪቼ ሰፈር ትዝታን ነው። ሪቼ ሪች ነን ይላሉ፣ ከእንግሊዝኛው ጋር ይቀራረባል። ሀብታም ነው ነገርየው፣ ሸጋ ነው። ሪቼ እንግዲህ ሲነሳ የባቡር መንገዱን አብረን ተከትለን ነው የምንጓዘው። አሁን ያለንበት ቦታ መሿለኪያ ተብሎ የሚታወቀው ስፍራ ነው። ከመስቀል አደባባይ ኩርብ ስትሉ መሿለኪያን ታገኛላችሁ፣ አራተኛ የሚባል አለ። ከዛ ደግሞ እነ ሪቼ፣ እነ መስከረም ማዞሪያ፣ እነ ሳሪስ እና ቦያለ ወደ አቃቂ ወደ ቃሊቲ የሚወስድ ነው። በቀድሞ ጊዜ ይሄ መንገድ ደብረዘይት መንገድ ተብሎ ነበር የሚጠራው። ደብረዘይት በዚህ ይኬድ ስለነበረ ማለት ነው። እንግዲህ የባቡሩ መንገድ ሲዘረጋ ነው ይህ አካባቢ እንደምናየው የሆነው እንጂ አደባባይ ትልቅ አደባባይ ነበር። አደባባዩ አርቲስት ላውን ገሰሰ አደባባይ ተብሎ ነበር የሚታወቀው፣ የተሰየመው ለእርሱ ነበረ። እኔ ራሴ በደንብ ትዝ ይለኛል በአደባባዩ ላይ ማለት ነው። ላውን ገሰሰ የተለያዩ ፎቶግራፎች፣ ዘመንን የሚያወሱ ስራዎችን የሚያወሳሱ ፎቶግራፎች አደባባዩ ላይ እንደነበሩ ይታወሳል። ለማንኛውም በዚህ ስትመጡ መሿለኪያ የቀድሞው የጥላሁን ገሰሰ አደባባይ እንደሆነ ልብ ይብሏል። ባቡሩ ነው እንግዲህ አደባባይነቱን ያስቀረው። ከዚያስ በኋላ የጥላሁን ገሰሰ አደባባይ ለመሆኑ የት ሆነ ወይስ አሁንም እዚሁ ነው የሚለውን ነገር እግረ መንገድ ለመጠየቅ እንወዳለን። የሪቼ ትዝታን ነው የምናየው። ሪቼ ሲባል የአራዶች መንደር ነው እንዳልኳቸው፣ የደብረ ዘይት መንገድ እነ ሳሪስ እነ ሪቼ እነ መስከረም ማዞሪያ በሙሉ በዚህ ያሉ በመሆኑ የአራዶች መንደር እንደሆኑ ይነገራል። እንደውም እንደምሰማው በቀድሞ ጊዜም እስከ ሳሪስ እስከ በቅሎ ቤት እስከ ጠመንጃ ያዥ እታች ድረስ የተለያዩ ክለቦች የምሽት መዝናኛ ክለቦችም እንደነበሩ ይነገራል። እንግዲህ የቀድሞ የአዲስ አበባ አራዶችም ይዝናኑበት እንደነበረ እሰማለሁ። አላየኋቸውም በእርግጥ ነው። ለማንኛውም ወደ ሪቼ እናቀናለን። ሪቼና ትዝታው የዛሬ ተረኛ ነው። ትዝታችን በኢቢኤስ ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ አሜሪካ በሰው ተፈተነች ጊዜዋን ጠብቃ ሽንብራ ሲዘራ ሌላዊ ታጨዳል አንዱ ሞቶ ሲያድን አንዱ ያዘልቃል ያልሽው ፈጣን መኪና ምነው ዘገየ ከኔስ መዲና እያለን ሪቼ ይኸው ስለ ሪቼ ትዝታ ሊነግረን ቀጠሮ አለን። ማን ነው የሪቼ ልጅ? አለን ወሳለን አቡ ከሽ በሰላም መጣ። እንኳን ደህና ቆያችሁ ሪቼዎች። በጣም እናመሰግናለን በፍቅር ስለተቀበላችሁ። እናመሰግናለን። እስኪ እንታወቀ ወንደሰን ጽጌ ሪቼ ነው ተወልጄ ያደኩት። በጣም አሪፍ። እኔ ለቤቴ ስድስተኛ ልጅ ነኝ። ከቤቴ በላይ ያሉት አምስቱ ዘይ የተወለዱት ሰፈር እኔ ስድስተኛ ነኝ። ስለዚህ ሰፈር እና ሪቼ ማለት ይሄ ቤትና ይሄ የቱሪዝም አባት የነበሩት የሀብተ ስላሴ ተፈሰ መኖሪያ ቤት ነው። ተው እንጂ! አዎ፣ ይሄ እሳቸው ቤት ነው። የእሳቸው ቤት ነው። ዋው! በመስኮት ላይ እንዴት ነሽ? ይቻላል። ዋው ዋው ዋው! ይሄ መኖሪያ በጣም የሚገርም መዋኛ ገንዳ ሁሉ የነበረው መኖሪያ ቤት ነው። የኢትዮጵያ ቱሪዝም አባት ናቸው ሀብተ ስላሴ ተፈሰ። የፊት አውራሪ ተፈሰ ልጅ ናቸው። ዋው! ሰርቲመንት ኦፍ ሰንሻይን የሚለው ካመጣ ሀብተ ስላሴ ተፈሰ ነው የምታመጣው። እውነት ነው። ውቢት ኢትዮጵያ ፖስተር ነው። እነዛ ገራሚ ገራሚ ፎቶዎች። በጣም የሀብተ ስላሴ ተፈሰን ቤት በመስኮት አይተናል። ማስፈቀድ ስላለብን ነው እንግዲህ። ለሌላው ጊዜ ግን በደንብ ገብተን እናየዋለን። የሀብተ ስላሴ ታፈሰ ወንድም መኩሪያ ታፈሰ ይባላል። የእሱ ቤት ነው ይሄ። አሁን ቸርች የሆነው
አሁን እርሳቸው አሉበት ወይስ? ሁሉም አሁን ከጥቂት አመት በፊት እርሳቸው አረፉ። ቤት ዘመዶቻቸው ቤተሰብ ዘመዶቻቸውም አረፉ። ልጅ የላቸውም። የዚህ አቶ መኩሪያ ተፈሰ ሁለት ልጆች ግን አዲስ አበባ ውስጥ አሉ። አንደኛው በቃ አሜሪካ ይኖር የነበሩ ከአሜሪካ መጥተው አዲስ አበባ ውስጥ ይኖራሉ። አይዘው ሲያገቡ የሮያል ፋሚሊ ሴት ነው ያገቡት። እና የኃይለ ስላሴ ዘሮች ናቸው ሴቶቹ ያገቧቸው የኛ አቶ መኩሪያ ተፈሰ። ሲቀጥል ይሄ የፊታውራሪ ተፈሰ ቤት ነው። ሪቼ ራሱ ቤት ነው እንዴ? ቤት ስም ቤት አለው መኖሪያ ቤት ቪላ ታዲያ። እና ያ ቤት ሲኒየር ጂጂ የሚባል ጣሊያናዊ ተከራይቶት ሆቴል አደረገው ድሮ። በጣም ትልቅ ሆቴል አለው። እሺ በጣም ትልቅ ቤት አለ። ምንድን ነበር ማለት ነው ሪቼ? መጀመሪያ ሪቼ ማለት አብሪቪዬሽን ነው። እሺ ሪክሬሽኖ ቼንትሮ የምትባለው አንድ ነገር ጣሊያኖች ወስዷት አርኢሲኢ ናት። ሪክሬሽኖ ቼንትሮ ነው። አርኢሲኢ ሲኢ ቼ ነው በጣሊያንኛ ሪቼ። ቼ ወደ ማለት ነው አይደል? ቼንትሮ የሚለውን አሳጥረዋት አርኢ ሃይፈን ሲኢ ገብተዋል። ያ ነው ሪቼ የሚለው ሪክሬሽኖ ቼንትሮ ወይ በእንግሊዝኛው ሪክሬሽን ሴንተር ነው። ለሁሉም ጊዜውን ይጠብቅለታል። ዋ ፎርድ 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 ሪች የተገኘች የጠፋች ፎርድ ፎርድ ከርከሮ ከርከሮ ትባላለች። ቢስንካ ሶዳ ታቦ ወልመራና የፎርድ ትዝታዎች የሚል ፕሮግራም ሰርተን ነበር ፕሮግራም ላይ እና አንድ አባ ፎርድ አጣን። እቺ ስፔክዮን እንደውም አንድ ዘይት ይበላል። ያስ ና ና ና ና አይቻለሁ እዚህ ፕሮግራም ትክክል ስፔክዮን ዘላቻርጓት ተሰይተዋል። ወልመራዎች ወለታዎች አዲስ አለሞች ይሄው ፎርድ የናፈቃችሁ ትዝታ። ዋው ፎርድ ከርከሮ ለሁሉም ጊዜውን ይጠብቅለታል። ታያልቻ ዛገች ጣቆሮ ሆቴሉ ማለት ዋናው ያረፈበት እሱ ነው። ይሄ ግቢው ነው፣ ሰፊ ነው ግቢው። ይሄ ዋናው በር ይሄ ነው ማለት ነው። ሪቼ ዋናው ይሄ ነው ዋናው ቺናት። እሺ በዚህ ገብተን ዙሪያውን ያለ አስፋልት ነው ዙሪያውን ውስጥ ግቢው ሆቴል አለ እዛ ውስጥ። እሺ ያቺ ናት ማለት ነው ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜ ላንድ ሮቨር በቃ ይሄ የተፈጠፈ መኪኖች እዚያ ነው። ዋናው በር ሪቼ ማለት ስትገባ ስማ፣ ዋው ይሄ ያው መኖሪያ ቤት የነበረ ነው። ይሄ የጣሊያኑ መኖሪያ ቤት ነው። ይሄ ፊት ለፊት ያለው እዛ ውስጥ ያለው ሆቴሉ ነው። የኛው ሆቴሉ ነው። ሆቴሉ ነው አገልግሏል ረጅም ዓመት ግን ቆሟል። አሁን ፈርሷል ሆቴሉ። ጊዜ ፕራይቬታይዝ ተደርጎ ነበረ። እሺ በጊዮን ሆቴል ስር ይተዳደር ነበረ። ከሰረ ተባለ፣ ያው ቆመ። ሪቼ አቤት። ብዙ ጊዜ ማቀው ያው በዋናው መንገድ ላይ ያለውን ሪቼ ሰፈር ሲባል እንመስከረም ማዞሪያ ምናምን አቀው ማዞሪያ ከዚህ ቀጥላ። አዎ እሱን ማቀው ሪቼ ሲባል። ግን ዛሬ በጣም አሪፍ ነገር ነው። ይሄው ሪቼን ጨለምለም ብሏል፣ ደንገዝገዝ ብሏል። ግን በተወሰነም ቢሆን ወደ ውስጥ አብረን እናየዋለን በካሜራችን። ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ። ሽንብራ ሲዘራ ሌላው ይታጨዳል፣ አንዱ ሞቶ ሲያድን አንዱ ወለዳል። ቆንጆዋ ያለች የሪቼን ትዝታ እያየን እንገኛለን። እንግዲህ ሪቼ ውስጥ ብዙ ታሪክ አለ። በዚያው መጠን ደግሞ በርካታ ሰዎች በትዝታ ውስጥ ያለፉ አሉ። እዚህ ተወልዶ እዚሁ ያደጉ እንዲሁም ደግሞ በተለያየ ህይወት አጋጣሚ እዚህ የመጡ አሉ። ከሪቼ ሰዎች መካከል የሪቼ ላይብረሪ ናቸው እያሉ ነግረውኛል የሰፈሩ ልጆች። ማናቸው እንተዋወቃቸው እና እንቀጥላለን። ጤና ይስጥልን። እንደምን አሉ? ሰላም ነው? ማን ልበል? ስለሽካ ስለሽካ ዶሮ ዶሮ። እሺ የድሮ አራዳ ናቸው አሉ። አዎ ዶሮ። ማን ነው ቅጽል ስሙን ያወጣው? የጓደኛዬ እናት ናቸው። አሁን በህይወት የሉም። እሺ ህፃን ሆኜ እሺ
ያለ ቆሎ በፍጹም አልንቀሳቀስ። አሁን እጥርስ ያለቀ ድሮ ስጥ ይሰጣል። አዎ ስጥ ይሰጣል። አዎ ያ ኪሴን እሺ የወይዘሮ ገሌ የወይዘሮ ገሌ እሺ አሁን ዶሮ እያየሽልኛል። ምን ይወዘሉ አስገደሽ ሊ ዶሮ አይደለም አንጓደኛ የሰማል ዶሮ ዶሮ ስታ ያስተርፉ በቃ ምንነካ። ስለዚህ ባለኪስ ልብሶች ነበሩ ማለት ነው የሚለውስ ባውዛኝ። አዎ ግድን ግድቆት። አዎ ዋው ደስ ይላል። ሪቺ ብዙ አራዳ ነበራት አይደል? አሁንም ድረስ አለቁ እና ማንንም አይታወሳሉ ግን ከሪቺ አራዶች ማን ብዬ ልጥ? አዎ ብዙ ቢሆንም እንደውም በጣም ቀላ ሰፋማ እያሱማ ደምጭ ሞቶ በበብናምን ነበር እነሱ ይልማ ደበበ። እሺ ነበር እንደውም ዋይምሲ ነበር ዋይምሲ። ኦኬ 4 ኪሎ 4 ኪሎ የወክማ። እሺ አዎ እና በኃይል ቂቦ ነው በቃ ግርማ ጨመዳ። እሺ ታየ ጨመዳ እንደዛ ብለህ ተነሳሱ ነበር ፎቶግራፋቸውን። እሺ የሌላ ፎቶ እያጫወቱን ነበር ልጅ ሆነ እነሱ ትንሽ ቀኛ በድሜ ከፍ ይላሉ። ተለሞን ተረፈም ነበረ የሉም ማሉ በሉ የእኛም ደግሞ ጭንቅላት ትንሽ ረሳ። በእርግጥ ኧረ ገና ነው ሰባ ላይ እውነት ሰባ ሰላሳ መልሳለኝ ያው ካልተ ያዝልን ከመቶ 30 መርሳለኝ። አው ስካው እግዚአብሔር ይመስገን። አ ተመስገን ኖረናል። ተመስገን ተመስገን ወስ ያውቃል። እውነት ነው ወሪቼ ለምን ተባለ ጣላሉሽ ናቸው። እሺ ምን ወሰኑት መሰለ እንደሰማሁት ከሆነ በዛን ጊዜ አው ይግዴ ፍጥር ተፈሰም እና ቦሊንግ መጫወቻ ድሮ አናቆም ቦሊንግ ማለት። እሺ እሺ ያ ቤት የተመረጠው ይመስለኛል እኔ። አሃ የግብር ማብያቸው ነበር ይባላል። የፊታውራሪ ተፈሰ። አሃ ከዛ ሜዳ ነው። እሺ እቺ ጊዜ ያቺ እንግዲህ የድሮ ጣላንት ያቃሉ ይገኝበትን በዛ ቦሊንግ አረጓት። አሃ ገባ ቤት ውስጥ ነው ቦሊንግ ያለ ቤት ውስጥ ነው። እንዴት የሚያምር እኮ ቤት ነበር። አሁን እኮ ነው አሁን አሁን አሃያ መኪና ይተደርድሮ ማታ ማታ ጭፈራል። እኛ ጧት ጧት እንመጣና ጻለን። እሺ ከሁሉ መኪና ትልቅ ትልቅ አለ። ብሩ ብሰጡ በስማ ወልደ መንፈስ ቅዱስ። እሺ ከበር ከዛ ሲሲ ቬንዙዌላ ኤምባሲ ተከራየው። ቬንዙዌላ እሺ ደርግ መጣ ወገን ተበጠበጠ። እንዲህ ደስሙ መቀመጥ የለም ብዙ ነገር ሆነ። ስለዚህ ሀብተ ስላሴ አባት ቤት ነው ሪች የሚባለው። ሪች የሚባለው እሳቸው ቤት ነው። ፍጥረት ተፈሰ። አዎ ሁለቱ ልጆቻቸው ነው። ሁለቱ ወንዶች ልጆች ግን ነበሩ። እኛ ፊደል ስንማር ያጦ መልከ ግቢ። እሺ በቃ እናያቸዋለን። ዝናኑ እንትኑ ቁሻቸው ያው እንግዲህ መቼም እቺ ጫካ ነበረች እቺ ኳስ መጫወቻ። እሺ ይሄ ሜዳቸው ነው በሙሉ የሪቼ ልጆች። እሺ ይሄ ጫካ ነው እንዴ? እሺ እንሳ ቁጭልኝ። እሺ አረ የጅመንጋ እዴዴዴ ካንድ ሰዓት ተኩል በኋላ በዚህም ያልፈልም በወዲያው የሚታለፍ በመስከረም ቡና ቤት ዞረ። መስከረም ማዞሪያ የሚባለው በዛ ምክንያት ነው። በዛ ምክንያት እዛ ጋር ቡና ቤት ነበር የወልደ ጊዮርጊስ የወልደ ጊዮርጊስ ቡና ቤት ነበር ቡና ቤት የሚባለው እና ከዛ በዛ ነው የሚዞረው። ሪቼን እነማ ሰፈሮች ከባዋታል። ነብር ሜዳ የምትባል አለች። ነብር ነብር ሜዳ ነብር ሜዳ እሺ ነብር ሜዳ እሺ። እሷ ናት እንግዲህ ዋና የእሳቸው ጓደኛ የሚባሉት እኛ በእድሜ አናቃቸው። ገባ የፊታውራሪ ተፈሰ የእሳቸው ናቸው። ያው ራስ ብሩም እሱ ወሬ ሲያወሩ ቡና ሲጠጡ ሲባል እሺ ራስ ብሩም እዚህ መጡ ነበር የተተኮሰ የሚጠራሩት። አውናት ዋው ምገርም ዘና እዚህ ቡና ተፈልቶ ቆሎ አው አው ጥይት ተኮሰ ቡና ገለቤት ደርሷል። ለሁሉም ጊዜውን ይጠብቅለታል። ከኮንጎ የመጡ ሰፋሪ ሰፈሩ በቃ አለ
ከጎንጎ ከዘመቻው ከዘመቻው ኋላ መጥተው እዚህ ጋር ተሰጣቸው ቦታ እሺ ከልጅ ገብርኤል ቤት በኋላ እሺ ከተሙ ኖሩ ዋናው ነው ይለም ይለም ማን ማንቱ አንተ የምትለው አሁን እኔ ፎቶግራፋቸው ነበር የጣሊያኖቹ እሺ ነበሩት ነበር እሺ ያው ለውጥ ምክንያት ከደብተር ጋር ሳውት ጭነ አሃ አብራቹ ከርሶ ጋር ተነሱ ፈራን እኛ ልጅ ነን ቁንጮ ይያለ እሺ ስትጠጣ እሺ ቁንጮ ነበር የሚቆረጡት እንደዚህ ባቡሬ እቺ ያው ባላቶሊ ይባላል እዚህ እኛ የመጀመሪያ ባላቶሊ ኢትዮጵያዊት ነው እንደዚህ የባላቶሊ ቁርጥ አይደለም ባላቶሊ ቁርጥ ነበር ምላጨው እዚህ ምማረው ባቡሬ ነበር እንደውም የመጀመሪያ ሲል የጻመኝ በኋላ ነው ዶሮ የመጣቸው እሺ ዋው ውጭስ ያሉ የሪቼ ሰፈር ልጆች ማህበር አላቸው ውጭ ያሉ ውጭ ያሉት እስካሁን ምን ተይለኝ ምክንያቱም ክፍለ ሀገር ስራ ኖር እና ስራ ፍራንስ በደቡብ ብዙ አሁን የሚቀረን ሙዚቃ ብቻ ነው ሙዚቃ ሪቺ ሰፈር ያው ከድሮ ትዝታ አዎ ከድሮ ትንሽ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ ያለች ሪቺ እግዚአብሔር ያክብርልኝ በጣም አመሰግናለሁ ለሁሉም ጊዜውን ይጠብቅለታል ሪቼ ማለት በቃ እቺ ሰፈር ነች እቺ አሁን የምታያት ቦታ ሪቼ ናት እሺ ማዶ ዛ አሁን መኪናም ይዞርበት የምታየው ወደ ጭርቆስ መዞሪያ ነው እዚህ አካባቢ አድርሴ የሚባል ትልቅ ሆቴል ነበር ቡና ቤት አዎ ለሁሉም ጊዜውን ይጠብቅለታል የመጀመሪያው ሸዋ ዳቦ አቶ ዘሙ ይተኩል የቆቆሙት የመጀመሪያው ሸዋ ዳቦ ይሄ ነው መነሻው የመጀመሪያው ሸዋ ዳቦ አዎ ወራባላ ቤቱ ተቀይሯል ግን ቤቱ ትንሽ ሞዲፋይ ተደርጓል ከዚህ ያው መንገድ ምክንያት ተፈርቶ ደስ ጣጋ ሲል ሰርቷል እንጂ የመጀመሪያው ሸዋ ዳቦ እቺ ናት ዳቦ በአንድ ብር 20 የገስተን ያሳደግንባት ማለት ነው ባንድ ብር 20 ዳቦ አታው አቤ ደግ ዘመን ነበር ማለት ነው ጊዜ ደግ ጊዜ ማለት ነው እና የራሱ ማሸጊያ ወረቀት የነበረው እንዴስ ቢጫ ካኪ ወረቀት ነበርሽ በሷ ታሽጎ ነው የሚሰጠ እንዴ ጥቅልል ተደርጋ ተወረወረች አንድ ብር ቴሬቺ እንዴ ጥምዝ ዳቦ ነበርሽ ጥምዝ ዳቦ አዎ አንድ ብር 20 ዳቦ የተወለድኩት እዛች ጋ ነው ሶልጅ ያደኩት ሪቼ እምብርቷ ላይ ማለት አዎ ሪቼ እምብርቷ ላይ የሪቼ ታክሲ ሲያዝ ከዚህ ጋ ነው ሪቼ ታክሲ ወረታች እዛች በቃ እቺ ታክሲ አባሷ ያቆመች በታ ካይ ታክሲ ሪቼ ታክሲ የሚያዣው ሞረጃው የሚያዣው እዛ ጋ ነው ስለዚህ ዋናው ላይ ነው ያለው አዎ እዚህ ጋር ትልቅ ቤንዝል ማደያ አለ አሁን የጥላሁን ገሰሰ ቤንዝል ማደያ የነበረ አደባባዩ ጋር ከመድረሳችን በፊት ያለው ከመድረሳችን በፊት ያው ለሄ ታዚች ከቤቷ ተካፊው አቀጥሎ አዎ የጥላሁን ገሰሰ ቤንዝል ማደያ ነበረ ያ መሽዋለከ የምትባለው ሀዲድ የምትባለው ባቡር ማቋረጫዋ ነች እንትና ቀድም የመጣንባት ማለት ነው አዎ ሰላም ተነጥ እሺ ነኝ በጣም ነው ማካው እሺ እግዚአብሔር ያክብርልን ቤቢ ሄሎ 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 መልካም እሺ አበባ ኃይሌ የሚባል ትልቅ ሆቴል ነበር አለ በጣም ትልቅ ቁብ ይጣልበት ነበር አሉ ድሮ እሺ በጣም ትልቅ ቤት ነበር አበባ ኃይሌ አዎ እዚህ ነው ወደ መንገድ ተሻግሮ ማለት ነው አዎ ከሱ ቀጥሎ እዛ መብራት መታየው አራተኛ ክፍለ ጦር ነው ስለ አራተኛ ክፍለ ጦር ምንም አይደለም ለብቻው አዎ ለብቻው እንሰራው አዎ ታሪከኛ መንግስት ለውጥ የተደረገበት ቦታ ነው ትልቅ አይደለ አዎ ጥቂት ነገር ማንሳት ይችላልን ግርማይ ቀርማ ኃይለ ስላሴ ከስልጣን ሲወርዱ ዛኔ ታሰሩት አይደለ እነ መንግስቱ ኃይለ ማርያም ስብሰባ ያደረጉበት የነበረው ነው የደርጉ ስብሰባ ከመግድያ ሙከራ ምንጭ የገባበት ምንጊ አዎ ሲበከም በሩ ገጥሮ ላንድ ሮቨር የገባበት ግቢ ነው አራተኛ ክፍለ ጦር ይባላል አራተኛ ክፍለ ጦር አዎ እሱ ሌላ ታሪክ አለ እሱን ለብቻ ነው የምመጣው ብዙ ነዋሪ የነበረበት ውስጡ ራሱ ግቢ ውስጥ ያው አብዛኞቹ ልጆች ከኔ ጋር አብሮ ፈለግ ዮርዳኖስ ነው የተማርነው ፈሌ የፈሌንም እኮ ሰርተናል በትዝታ አይተዋል የተማርነው አሁን ተሰብስበን ነበር እሺ ቀድሞ ተማሪዎች በሚል አንድ ግሩፕ ሰርተን እሺ አዎ ገብቼ አየሁት የተማርኩባትን ክፍል ሁሉ አየኋት ስብኛ ፈሌ ለሁሉም ጊዜውን ይጠብቅለታል የሪቼ ሰፈር ቆንጆ ማን ነበረች እንደው በጣም ሁሉም ሰው ያስታውሳል ኧረ ብዙ ናቸው እኔ ከሌ ብዬ ከሌ አለልን ተውከም አታጣለኝ በጣም ብዙ ቆንጆዎች ነበሩ አዎ ሌላውን የሪቼን ትዝታ እናንሳ የሪቼ ማለት ትልቅ የመዝናኛ ስፍራ ነው እና ትልቅ ሆቴል ነው እንደ ቀደም እንደነገርኩ ባለ 12 አሌ ቦሊንግ መውራደሪያ የነበረውና ትልቅ ሬስቶራንት ነው ጣሊያን እና የባህላዊ ምግብ ነበረ ልጅነታችን አሁን ትልልቅ ሆቴል እንዳለው ኮተን ካንዲ በ10 ሳንቲም ይበላን ያደግንበት ነው ኮተን ካንዲ ነው የሚሰሩት የሰፈር ልጆች ናቸው ትልልቆቹ ያሳደጉን እና ኮተን ካንዲ በ10 ሳንቲም ይበላ ነበር
በስሙኒ ከተን መኪና እሺ አሁን እየነዳን ስሙኒ ከተን 5 ደቂቃ ምናም መኪና እንዳንም አሁን ትልልቅ መዝናኛ ቦታዎች ውስጥ ያለው እኛ በልጅነታችን ላይ የላት ቀድመን ነው ያየናል ናሙን ቀድመን የገባስ እረኛ ከሪና ሙልማ አሁን በኋላ አረጀን እኛ ድሮ በልጅነታችን ላይ ያየናት ናት እና በጣም ትልቅ ሆቴል ነውና እዛ ሪች መዝናኛ ውስጥ ገባን ማለት ያው አካባቢው ሰው ስለሆነ እዛ ውስጥ ስታፍ ሆኖ የሚሰራው እነሱ እኛን አዩ ማለት ያሳደጉን ሰዎች አለ በጣም ብዙ ነገር ያረጉልን ነበር እና በጣም ተጠቃሚ ነበርን ደስ ይል ነበርና ሪቼ በህይወት በቃ ደሜ ውስጥ ነው ያለው ሪቼ ትዝታዬ ነው ግን የአዲስ አበባ ሀብታም በመኪና የመጣ ልጆችን የሚያዝናናበት ቦታ ይሄ ነበር ሮለር ስኬት ይሄ ስኬት አርገህ እግርህ የምትዝናና ራሱ የቻለ ትልቅ ስኬት እንትን ነበረው እንደ ኮርት በጣም ትልቅ ክብ እዛ ላይ ትጫወታለህ መኪና ምንነዳው በስሙን ይዛ ላይ ነው ሌላ ፎርሙ እንደ ከፎርሙላ 1 አነስ ያለ የፎርሙላ 1 መኪና ወደደር በየሁዱ ጣሊያኖች ያደርጉ ነበር እሱ ግቢ ውስጥ ግቢውን ዙሪያውን ጥግጥጉን አስፋልት ነበር እና እሱ መኪና ይወዳደራሉ ያ ባጥር ላይ ቁጭ ብለን እናይ ነበር ጣሊያኖች ይወዳደሩ ነበር የትራክ ጎማ ግማሽ ግማሽ ድረስ ተቀብሮ አስፋልቱ ዳር ላይ ቢጋጭ እንኳን እሱ ያተርፋቸዋል ውድድር ያደርጉ ነበር በፎርሙላ 1 አይነት መኪና ውድድር ያደርጉ ነበር ጣሊያኖቹ በጣም ብዙ ነገር ነበር የሚሰሩት እና ትልቅ ሆቴል ነበር ከዛ ደርግ ወረሰው በደርግ ጊዜ ተወረሰና በጊዮን ሆቴል ስር ሆኖ ወደ እንቧይ መስክ ተቀየረ ሪች የሚለው ወደ እንቧይ መስክ የመዝናኛ ስፍራ ተባለና ታ ተቀየረ እንቧይ መስክ የመዝናኛ ስፍራ ተብሎ ተቀየረ በጊዮን ሆቴል ስር ሆነ ከዛ ደሞ ያው ቆየና ጊዮን ሲከስር ይመስለኛል ያው ተጥሎ አሁን ሪች ፈራርሶ ትዝታችንም አብሮ ፈርሶ አለ በቃ ምን ብዬ ልንገር በጣም እኔ ሪች ሳይውሌ አዝናለሁ ሆቴሉን አዝናለሁ አሁን ኦሎምፒክ ኮሚቴ ወስዶታል ይባላል ያን የሚያህል ትልቅ ሆቴል እንዲሆኑ መቅረቱ እና አይ ዶንት ኖ እኔ እንዴት እንደምገልጽልህ አላቅም በጣም ያሳዝናል ለሁሉም ጊዜውን ይጠብቅለታል መልካም እንግዲህ ትዝታችን በኢቢኤስ የሪቼ ሰፈር ትዝታ ነው ያየው የሪቼ ሰፈር ልጆች አደራችሁን ለማለት ወደው የሪቼ ሰፈር ትዝታ በጣም ሰፊ ነው ዛሬ ግን ያየነው ሪቼ የሚለው ቃል ምንድነው እንደምን ተ 10% አመቶን የተሰፈረ አው ሌላ ጊዜ ደግሞ በሰፊው ሌሎችን የሪቼ ትዝታዎችን እንመጣባቸዋለን ስለዚህ ወንድማችን በጣም አመሰግናለሁ ያክብርልኝ አመሰግናለሁ ታንክ ዩ ትዝታችን በኢቢኤስ አመሻሹ ላይ ነው የመጣው ሪቼ የሚባለውን ሰፈር አየን ለምን ተባለን ሰማን ሪቼ ለምን ተባለ አሁን ያለንበት እንደውም የሰፈሩ ልጆች የሚሉት ዋናው እንብርቷ ላይ ነው ብለውኛል ተፈጭቶኛል አቦ ሪቼን በተለያየ ትዝታ ውስጥ ያለፋችሁ ሪቼን መታቆ እዚህ ኖራችሁ የተወለዳችሁ ያደጋችሁባት በአለም ዙሪያ ለምትገኙ ሁሉ ሰላምታችን ይደረሳችሁ እንላለን ሌላ ጊዜ ደግሞ ሰፋ ያለ ሌሎች ፕሮግራሞችን እንሰራለን ሪቼን ብቻ ሳይሆን ደግሞ የሪቼ አጎራባች ሰፈሮችንም ያራዶች መንደር እግረ መንገድ ሌላ ጊዜ የምንቃኝ ይሆናል ማለት ነው ትዝታችን ነው ከሪቼ ቻው ቻው ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ ሽንብራ ሲዘራ